ማንዴላ ከአምስተኛ እስከ አስረኛ የርቀት ትምህርት ቤት እንሰኛለን። ምናልባት በተለያዩ ምክንያቶች ከቤተሰብ አባል፣ ከስራ ባልደረቦቹ፣ ከሰራተኛው፣ ከጓደኞቹ እንዲሁም ከተዳረጋሮ መካከል በሁኔታዎች አለመመቻቸት አንዳቸው ትምህርታቸውን አቋርጠው ሊሆን ይችላል። የነሱ ተምሮ መለወጥ የርሶ መለወጥ ነውና ከ180 በላይ ቅርንጫፎች ከፍቷል። በተጨማሪ በኢትዮጵያ ፖስታ ቤቶች በመጠቀም በቀንና በማታ መማር ያልቻሉ ወገኖችን የሥራ ጊዜ ሳይሻማ ባሉበት ስፍራ ሆነው ሙሉ ቀና ባለው ማንዴላ የርቀት ትምህርት ቤት ዛሬውን ያስመዝግቧቸው። ስልክ ዋና ቢሮ 0913 64 64 64፣ ባህር ዳር 0937 80 80 80፣ አዳማ 0937 82 82 82፣ መቀሌ 0937 83 83 83፣ እንዲሁም ሐዋሳ 0937 81 81 81። ማንዴላ የርቀት ትምህርት አካዳሚ